ሰላም እንዴት ናችሁ? ዳዊት ነኝ። አጭር ቪዲዮ ይዤላችሁ መጥቻለሁ። አብራችሁ ነው። እዚህ ስክሪኑ ላይ እንደምታዩት እቺ ፍላሽ አለች። እቺ ፍላሽ ወዲህ ስንገባ ወዲህ ያለውን እንደምታዩት ነው። ሌላ ፋይል አለው ግን ዳይሬክትሊ ማግኘት አልችልም። ይሄው ነው ምንድነው ሌላ ኮምፒውተር ላይ ተሰክቶ ነበር። በአጋጣሚ ኮምፒውተሩ ቫይረስ ነበረው። ዘይን ወደኔ ላፕቶፕ አምጥቼ እንትን ስለው ቫይረሱ ወደ ሂድን አደረገው ማለት ነው። እዚህ ጋር እንደምታዩት ሲስተም ቮሊዩም ኢንፎርሜሽን ይላል። ወዲህ ሁሉ ፋይሎች አውቶማቲካሊ ወደዚህ ይገቡና ቫይረሱ ሂድን ያደርገዋል። ሶ የኛው ልክ የጠፋብንን ፋይል እንዴት ማግኘት እንደምንችል ቀጥ እያሳያችኋለሁ። ሶ እንደምታዩት ይሄን ይመስላል። እንትን ፍላሽዋን ሳይድ ላድርጋት። ኦኬ ሶ ይሄን ለማድረግ እዚህ ሰርች ባር ላይ እንገባለን። ሲኤምዲ እንጽፋለን። እንደምታዩት ያመጣልናል። ዘይን ፍላሿ ያለችበትን ቦታ ልክ እንደምታዩት ፍላሿ ያለችው ኢ ላይ ነች ፍላሿ ያለችው። ሶ እዚህ ጋር መጣና ካፕስሎን ኢ ዘይን ሁለት ነጥብ እንደምታዩት እዚህ ጋር ማለት ኢ ዘይን ኮለን አላት። ሶ እሱን እንተናና ኢንተር እንለዋለን። እንደምታዩት ኔክስት እንመጣለን ማለት ነው። ሶ ኔክስት አትሪቢዩት ማለት ነው። ሶ ስፔስ እንሰጣለን። ዘይን ማይነስ ስፔስ ከሰጠን በኋላ ኤ አሁንም ስፔስ ማይነስ ኤስ አሁንም ስፔስ ማይነስ ኤች አሁንም ስፔስ ዘይን ስፔስ ከሰጠን በኋላ ስታር ዘይን ዶት ዘይን አሁንም ስታር ከዛ ስፔስ እንሰጣለን። ስላሽ ዘይን ስላሽ ከዛ ኤስ አሁንም ስፔስ ዘይን ስላሽ ዘይን ዲ ልክ ይሄን እንዳደረግን ወደ ኢንተር እንለዋለን ማለት ነው። ሶ እዚህ ጋር እንደምታዩት ይሄን ይመስላል። የለውም። ሶ ወደዚህ ልመልሳችሁና አሁን ኢንተር ስለው እዚህ ጋር እንደምታዩት ፍላሹ ጋር ምንም ነገር የለም። ዘን እንትኑ እናያለን። ያው እንደምታዩት ኦልሬዲ ያው አውቶማቲካሊ መጣ ማለት ነው። ጀስት ፈልጋችሁ ፋይሎች እዚህ ጋር መጥቱልኝ እንደምታያቸው። ሶ አሁን ፈልገውን ፋይል እዚህ ጋር መውሰድ ይችላል ማለት ነው። ላይክ ፈልጋት ፋይል ለምሳሌ እቺ ነች። ሶ ፋይል ኮፒ አድርግና እዚህ ጋር መጣፋለሁ ማለት ነው። ሶ አይ ቲንክ ቪዲዮአችን ትመስላለች፣ አጭር ነች። ሶ አብራችሁ ስለነበራችሁ ታንኪዩ።